سلام الناتينان اند سماي كواكب تياب زالاتشو تكاين كوبلا يكبراتشو نايتو دداتشو هادما جتمل كاتو تشاچن كاكاسما تي بي بلتو يتسمو مراجاوچ لنا كافلاتشو تكاين تنال سنناي قويتا بسو مالي كلل يتدراجونا راسون چاينا گروپ يالي مي تراو سنفنيا بودن يمچ ارشاي ميلون نسوانن يمچ افتفا ماراتشون مجمرون ياكبابيو نوار يشتنا گرو چفچفاهم كججگا ودلي لاقتاچ ايه دنو سيدو نوار يوچا كلوال ግፉ የሚጀምረው ከካራማ ራፍተሻት አብያ ነው ያሉት ነዋሪዎቹ የዘረኝነት ስድቡ ማንቋሸሹ ማንገላታቱ ማሰርና መደብደቡ ኢትዮጵያ ውስጥ የሚፈጸም እስከማይመስል ድረስ ተግባራዊ እየተደረገ ነው ሲሉ ነዋሪዎቹ ተናግረዋል። በተያያዘም በቤንጅ ሸካ ጉራ ፈርዳ የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ ቢደረግም በአከባቢው የሚንቀሳቀሰው ታጣቂ ቡድን ጥቃት ያደረሰባቸው መሆኑን ነዋሪዎች ተናግረዋል። ነዋሪዎቹ ለሁለት አመታት ያህል ተፈናቅለው በተለያዩ ቦታዎች ይኖሩ እንደነበርም ተናግረዋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እድሚያቸው ለጡረታ ሳይደርስ ጡረታ እንደማይወጡ በግልጽ ያስቀመጡ ጋዜጠኞችና ባለሙያዎች ተከራይተው ከመኖርበት የተቋሙ ግቢ ባስቸኳይ ለቀው እንዲወጡ ተዛዝ መተላለፉን ከውስጥ አዋቂ ምንጮቻችን ያገኘነው መረጃ ያመለክታል። ሰራተኞቹ ለረጅም አመታት አየር ጤና ከመገኘው ራዲዮ ግቢ ወይንም አሁን ላይ የተቋሙ የትምርትና ስልጣና ማዕከል ግቢ እንደሚኖሩ ተገልጿል። እናንተን የመለስናችሁ ለእረፍት እንጂ ጥያቄያችን መቋጫ አግኝቶ ትግል ስላበቃ አይደለም ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። የወልቃይት ጠገዴ ነፍጥ ገና ይጠብቃል እንጂ አይወርድም። እኔ በዚህ እድሜ ጋቢ ለብሼ ከዘራይዬ ቤተክርስቲያን ሲሄድ ነበር የሚያምርብኝ። ነገር ግን አሁንም በዚህ እድሜ ጠመንጃ ተሸክሜ የምታዩኝ የወልቃይት ጠገዴ ትግል መቋጫው ገና ስለሆነ ነው። ጥያቄው እልባት ሲያገኝ እናንተን በሙሉ ልብ ወደ ልማታችሁ እኔም ከዘራይዬ ጋቢ ለብሼ መሄድ ይሆናል ሲሉ የወልቃይት ጠገዴ ሰቲቱ መራዞን ምክትል አስተዳዳሪና የሰላምና ደህንነት ቢሮ ኃላፊ የሆኑት ኮሎኔል ደመቀ ዘውዱ ተናግረዋል። የወልቃይት ጠገዴ ህዝብ ሲኖርም በመክንያት ሲሞትም በመክንያት ነው። አሁን እየተደራደርን ያለነው በመንፈልገው የበጌ ምድር አማራ ማንነት ነው። በዚህም እንቀጥላለን። በህግ ጥያቄ ያለው ካለ በህግ ይጠይቀን። በህዝብ ፍላጎት መሰረት ከሆነ ድረስ አስተዳደራችንም ድሮን በነበረው አሁንም ባለው ይቀጥላል ሲሉ ደግሞ አቶ አሸተ ደምለው የወልቃይት ጠገዴ ሰቲቱ መራዞን ዋና አስተዳዳሪ ተናግረዋል። ሌላኛው በፌደራል ተደራደሩ ያለ አካል አለ ወይ ተብሎ ተከታታፊዎች ለተነሳ ጥያቄ ምላሽ ሰጡት። የዞኑ ፖለቲካ ዘርፍ ኃላፊ አቶ አኘው ደሳለኝ ፌደራል የመንግስት አወቃቀር እንጂ ማንነት አይደለም። እኛ ፌደራል የሚባል ማንነት የለንም። ከጥንትም ጀምሮ የመጣና ያደገ ማንነታችን የበገሚድር አማራ ስለሆነ በዛ ፍላጎታችን ነው መተዳደር የምንፈልገው። ስለዚህ ቀጥታ በፌደራል ስር ሆኖ ያለን የለም። በቀጣይም ያለ ህዝብ ፍላጎት የሚልን አይኖርም በያስባለው ብለዋል። የወረዳችን ዘማቾች መንግስት ሰራተኞችና በመላው ህዝባችን ከኋላ ደጀን እስከፊት ዘመቻ በመሳተፍ ሁለት አመት ሙሉ ያለ መሰልቸት በፈጸማችሁት ገድል ኮርተናል። በቀጣይም እናንተን ይዘን ብዙ ታሪክ እንሰራለን ያሉት ደግሞ አቶ ጌታውን ብራኔ የጠገዴ ወረዳ ዋና አስተዳዳሪ ናቸው። በዚህም በጥቅምት 6 2015 በወልቃይት ጠገዴ ሰቲቱ መራዞን ግንባር ለቆዩ የጠገዴ ወረዳ ዘማቾች በማገበያ ከተማ አቀባበል ተደርጓል። አቀባበሉም ከዘማቾችና ከተመረጡ የህዝብ ተወካዮች ጋራ በጋራ የዞንና የወረዳ አመራር ባሉበት ስለ ወቅቱ የሀገራችን ሁኔታ በተለይ ስለ ወልቃይት ጠገዴ የቀጣይ የትግል ውይይት ተደርጓል ሲል እያቸው ታደለ መረጃውን አጋርቷል። በተያያዘም በጉልበት ተወስደው በጉልበት በተመለሱ ግዛቶች ላይ የሚነሳ ምንም አይነት የይገባኛል ጥያቄ መሰረት የለውም ሲሉ አቶ ኢየሱፍ ኢብራሂም ተናገሩ። አቶ ኢየሱፍ በሰነዘረው ሐሳብ ከአማራ ህዝብ ላይ በጉልበት ከተወሰዱ በኋላ በጉልበት በተመለሱት ግዛቶች ላይ የሚነሳ ምንም አይነት የይገባኛል ጥያቄ በባህላዊም ይሁን የተጻፈ ህግ መሰረት የለውም ብለዋል። ከዚህ በተጨማሪም የአማራ ህዝብ ፍቃድ ያልተገለጸበትን ውል ወይም ቃል ለክርክር ማጣቀሻ አድርጎ ማቅረብ አይቻልም። ባልገባው ቃል የሚታሰር ወገን የለም ሲልም አክሏል። በመጨረሻም እነዚህን ከመሬትና ከሰማይ አድማስ ባሻገር ከመላው አማራ ህዝብ የማህበራዊ ስነ ልቦናና ህልውና ጋር የተቆራኙ አካባቢዎችን በቆረጣ ፖለቲካ ለመወሰን ማሰቡ የሚሆን አይደለም ሲልም አቶ ኢየሱፍ ኢብራሂም ተናግሯል። የትግራይን ህዝብ የራስ እድል በራስ የመወሰን መብት በቀጣይ የማረጋገጥ እቅድ መያዛቸውን የህወሓት ቃል አቀባይ ጌታቸው ረዳ ተናገረ። ከፌደራል መንግስት ጋር በደቡብ አፍሪካ ፕሪቶሪያ በተፈጸመው የሰላም ስምምነት ህወሓትን ወክለው የፈረሙት ቃል አቀባዩ አቶ ጌታቸው ረዳ የትግራይን ህዝብ የራስ እድል በራስ የመወሰን መብት በፖለቲካዊ ውይይት ለማረጋገጥ እቅድ መያዛቸውን ገልጸዋል። አቶ ጌታቸው ይህን ያሉት በጦርነቱ በመቶ ሺዎች የሚቆጠሩ ሰዎች በረሃብና በግድያ ሞተው በአስር ሺዎች የሚቆጠሩ ሴቶችን በጾታዊ ጥቃት ሰለባ ሆነውና የተለያዩ ጥሰቶችም ተፈጽመው ከዚህ ሁሉ በኋላ ትግራይ ምን አተረፈች በሚል ከቢቢሲ ለተሰነዘረላቸው ጥያቄ በሰጡት ምላሽ ነው። በምላሻቸው ከጦርነት የሚገኝ ትርፍ የለም ያሉት ጌታቸው ህልውናችንን ለማረጋገጥ የሚያስችል አቋም ይዘን ትርፍ ሳይሆን ቢያንስ እንካሳለን ብለን እናምናለን ሲሉ ከድርድሩ በኋላ ለማግኘት ያለሙትን ገልጸዋል።
የዜና ተቋሙ የትግራይ ካሳ ምን ይሆናል በሚል አስከተለው ጥያቄ የህዋት ዋና ተደራዳሪ ሲመልሱ ህዝቡ ምኞቱንና ፍላጎቱን ወይ አገር ይሁን ወይ የሆነውን ይሁን እኔ መወሰን ስለማልችል ሙሉ በሙሉ የሚያረጋግጥበት ሁኔታ መፍጠር ነው ካሳው ብለዋል። አያይዘውም ይህን ለማድረግ በሰላማዊ መንገድ ወይም በጦርነት የምንችለው ሁሉ እናደርጋለን የትግራይ ህዝብ ይህንን ከማድረግ ወደ ኋላ አይልም በማለት አክሏል። ጨምረውም ከፌደራል መንግስት ጋር በነበረው ድርድር የተቀበሉት የተኩስ አቁም መሆኑን በመጥቀስ ተኩስ ከቆመ በኋላ የፖለቲካዊ ውይይት ይቀጥላል። በፖለቲካዊ ውይይት የትግራይ ህዝብ የራስ እድል በራስ የመወሰን መብት ካላረጋገጥኩኝ ተኩስ ለማቆም ስለወሰንኩ ብቻ የሚቀበለኝ ሰው ይኖራል ወይ ሲሉ ጥያቄውን በጥያቄ መልሰዋል። አቶ ጌታቸው የትግራይ ህዝብና የትግራይ ሰራዊት እኔ እንደፈለኩ የምነደው አይደለም ሲሉም ነው የተናገሩት። ፌደራል መንግስትም ይሁን ዓለም አቀፍ መንግስታትም ይሁኑ ማንንም ይሁን የትግራይ ህዝብ ፍላጎት ከማሟላት ውጪ አማራጭ አለው አይመስለኝም ያሉት ጌታቸው ዋናው ተኩስ ይቁም የትግራይ ህዝብ እርዳታ ይቅረብለት አገልግሎት ያግኝ በፖለቲካዊ ውይይት በሰላማዊ መንገድ የሚፈታ ነገር ካለና ያለን መፍታት ካልተሻለ ትጥቅፍታ ስላልኩት የሚፈታ ሰራዊት የለም ብለዋል። ከዚህ ጋር በተገናኘ ጦርነቱ አብቅቷል እየተባለት ጌታቸው እንዳላበቃ በመግለጽ ተኩስ አቁመናል ጦርነቱ አለቀ ማለት ግን አይደለም ሲሉ መልሰዋል። ለድፍን ሁለት ዓመታት በጦርነት ውስጥ የቆዩት የፌደራል መንግስትና ህወሓት ጥቅምት 23 2015 በደቡብ አፍሪካ ፕሪቶሪያ የሰላም ስምምነት መፈራረማቸው ይታወቃል። በተፈረመው የሰላም ስምምነት መሰረት የመንግስትና የህወሓት ጦር አዛዦች በተኩስ አቁም አፈጻጸም በጦር ሰራዊት አሰፋፈር እንዲሁም በትጥቅ መፍታት ጉዳይ ላይ በተመሳሳይ ባለፈው ቅዳሜ ስምምነቱን ለመተግበር ቁርጠኝነታቸውን በፊርማ አረጋግጠዋል። በፕሪቶሪያው ስምምነት መሰረትም የፌደራል መንግስት መቀሬን ተረክቦ በከተማው ውስጥና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል ተብሎ የሚጠበቅ ሲሆን አሁን ያለው የህወሓት መዋቅር ፈርሶ የፌደራል መንግስት የሚመራው ጊዜ አስተዳደር እንደሚቋቋም ሰፍሯል። በሚዋቀረው ጊዜ አስተዳደር ውስጥም የትግራይ ህዝብን የሚወክል አካል ይሳተፋል። በትግራይ የሚመሰረተው ጊዜ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎችን ያመቻቻል፣ ተግባራዊነታቸውን እንደሚያረጋግጥም ስምምነቱ ያመለክታል። ይህ በእንዲህ እንዳለ የኢትዮጵያ ፌዴራላዊ መንግስትና ህወሓት በቅርቡ የተፈራረሙትን ስምምነትን የሚያውኩ ወገኖችን በማዕቀብ እንደምትቀጣ አንድ የአሜሪካ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣን አስጠነቀቁ። የአሜሪካ ውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣን ከሚለው ማዕረግ ሌላ መደበኛ ስምና ማዕረጋቸው በሚስጥር የተያዘው ባለስልጣን እንዳሉት በአፍሪካ ህብረት ሸምጋይነት የተደረገው የሁለቱ ወገኖች ድርድር አሜሪካ በቅርብ ስትረዳና ስትተባበር ነበር። ባለስልጣኑ ስለ ስምምነቱ ማብራሪያ በሰጡበት መግለጫው እንዳሉት ሁለቱ ወገኖች እንዲስማሙ ከዋይት ሃውስ እስከ ውጭ ጉዳይ ሚኒስቴር ከተባበሩት መንግስታት ድርጅት በየሀገሩ እስከሚገኙ የአሜሪካ ኤምባሲዎች ባለስልጣናት፣ ዲፕሎማቶችና ሰራተኞች ከፍተኛ እገዛ ማድረጋቸውን ጠቅሰዋል። እንደ ዶቼ ቬለ ዘገባ ባለስልጣኑ ስምምነቱ ከተፈረመ በኋላ ተፈራራሚ ወገኖች የሚሉትና የሚያደርጉት እንቅስቃሴ ማበረታች ነው ብለዋል። ባለስልጣኑ ዩናይትድ ስቴትስ ማዕቀብ መጣልን ሁልጊዜ የመርህ መሳሪያ አድርጋ ትጠቀምበታለች። በሰብአዊ መብት ረገጣ የሚጠየቁ ወገኖችን ተጠያቂ ለማድረግ ወይም ይህ ስምምነት እንዲከበርና በትክክል ገቢር እንዲሆን አስፈላጊ ሆኖ ከተገኘ ማዕቀብ ለመጣል አሜሪካ አታመነታም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸው ስምምነቱን በታማኝነት ገቢር እንደሚያደርግ ማስታወቃቸው ይታወሳል። የዓለም ቀይ መስቀል ኮሚቴ ለመጀመሪያ ጊዜ የላከው መድኃኒትና የሕክምና ቁሳቁስ ከትላንት በስቲያ መቀሌ መድረሱ መግለጹ አይዘነጋም። ኢትዮጵያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ሩሲያን በመደገፍ ድምጽ ሰጠች። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ በዩክሬኑ ጦርነት ያደረሰችው ጉዳት ካሳ እንድትከፍል የሚያስገድደው የውሳኔ ሐሳብ ላይ ኢትዮጵያ የተቃውሞ ድምጽ ሰጣለች። ኢትዮጵያን ጨምሮ 14 ሀገራት ሩሲያ በዩክሬኑ ጦርነት ላደረሰችው ጉዳት ካሳ እንድትከፍል የሚያስገድደውን የውሳኔ ሐሳብ ተቃውመውታል። አረብ ኤሚሬትስን ጨምሮ 73 ሀገራት በድምጸ ተአቅቦ ማለፋቸውን ተከትሎም የዩክሬን ጦርነት ከተጀመረ ወዲህ የመንግስታቱ ድርጅት ካወጣቸው 5 የውሳኔ ሐሳቦች ሁሉ ይሁንታ የተነፈገ ሆኖ ተመዝግቧል። የውሳኔ ሐሳቡ በጦርነቱ ለተገደሉና ለቆሰሉ ዩክሬናውያን ሞስኮ ካሳ እንድትከፍል የሚጠይቅ ነው። በጦርነቱ የጠፋውን የሰው ሕይወትና የደረሰውን የንብረት ውድመት የሚያጣራ ዓለም አቀፍ ቡድን እንዲዋቀርም ተመላክቷል። በዚህ የውሳኔ ሐሳብ ቻይና፣ ኢራን፣ አንጎላ፣ ቬንዙዌላን ጨምሮ 16 ሀገራት ለሩሲያ ድጋፋቸውን በፊርማ ገልጸው ፍትህ በተገቢው የሕግ ስርዓት እንጂ ምንም አይነት የሕግ መሰረት በሌለው የውሳኔ ሐሳብ አይደለም ብለዋል። በትንቢት የተነገረው የኤፍራጥስ ወንዝ መድረቅ መጀመሩና ከውስጥ አስፈሪ ድምጽ መሰማቱ ዓለምን እያነጋገረ ነው። በተለይም የወንዙን መድረቅ ተከትሎ ውስጥ ለውስጥ የሚያስገቡ ዋሻዎች ተገኝተዋል። የተገኙት ዋሻዎች መዳረሻቸው የት ይሆን የሚለው ጥያቄና የኤፍራጥስ ወንዝ መድረቅን ተከትሎ እየተሰማ ያለው አስፈሪ ድምጽ በወንዙ ላይ የተጣሉ መናፍስቶች ድምጽ ነው ወይንስ ምንድነው የሚለው አነጋጋሪ ሆኗል። በዮሐንስ ራእይ የተነገሩ ሁለት ታላላቅ ራእዮች በእኛ ዘመን ይፈጸሙ ይሆን የሚሉ መላምቶችን በስፋት እየተሰራጩ ነው። እንደሚታወቀው ኤፍራጥስ ወንዝ ኤዶም ገነትን ከሚያጠጡ አራት አፍላጋት አንዱ ነው። ወንዙ ከቱርክ ተራራማ ስፍራ ፈልቆ ከላይ የቱርክንና የሶሪያን ድንበር፣ ከታች የሶሪያንና የኢራቅን ድንበር በማካለል ከጤግሮስ ወንዝ ጋር ተቀላቅሎ ወደ ፋርስ ባህረ ሰላጤ ይገባል።
የፍራጥስ በመስራቃዊ እስራኤል ድንበር የውርስ ምልክቷ እንደሆነና ለእስራኤል ለሁሉና ጠበቃዋ በመሆን የምዕራብ ግዛቷን ከቃል ኪዳን ምድሯ ከነአን እንደከፈለ መጽሐፍ ይነግረናል። ስለ ፍራጥስ ሁለቱ ታላላቅ ራእዮች ተነግረዋል። ሁለቱም ራእዮች በ98 ዓመተ ምህረት የዛሬ 2000 ዘመን በዮሐንስ የተነገሩ ናቸው። ራእይ ምዕራፍ 9 ቁጥር 14 ላይ እንዲህ ይላል፣ መለከትም ያለውን ስድስተኛውን መልአክ በታላቁ ወንዝ በኤፍራጥስ የታሰሩትን አራቱን መልአክ ተፈታቸው አለው። ሰዎችንም ሲሶ እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራቱ መልአክ ተፈቱ እያለ ይቀጥላል። ዮሐንስ ራእይ እነዚህን አራት መናፍስቶች ኤፍራጥስ ላይ እንደታሰሩ ይነግረናል። እነዚህ መናፍስቶች የሰውን ሲሶ ወይንም አንድ ሶስተኛ ለመግደል ከፍተኛ ስልጣን እንዳላቸው ጭምር ነው ቅዱስ ዮሐንስ የጻፈው። በተመሳሳይ ራእይ ምዕራፍ 16 ቁጥር 12 ላይ ስድስተኛውም ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ፣ ከፀሐይም መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ የሚል እናገኛለን። ይህ ማለት ስድስተኛው መልአክ ነው በኤፍራጥስ ወንዝ ላይ ጽዋውን ያፈሰሰውና ወንዙን ያደረቀው። ከፀሐይ መውጫ ወይንም ከምስራቅ ለሚመጡ ነገስታት መንገዱ አመቺ ይሆን ዘንድ የኤፍራጥስ ወንዝ እንደሚደርቅ ቅዱስ ዮሐንስ አስቀድሞ ትንቢት ተናግሯል። እነዚህ ከምስራቅ የሚመጡ ነገስታት እነማን ናቸው? የወንዙን መድረቅ ተከትሎ የተገኙት ዋሻዎች መዳረሻቸው የት ድረስ ነው? ከዋሻዎቹ እየተሰማ ያለው አስፈሪ ድምፅ ምንድን ነው የሚለው ጥያቄ ዓለም ፊቱን ወደ ኤፍራጥስ ወንዝ እንዲያዞር አድርጎታል። ዓለም አቀፍ የዜና አውታሮች ስለዚህ ወንዝ እየዘገቡም ይገኛሉ። አሜሪካ 3 የአልሸባብ መሪዎች ያሉበትን ቦታ ለጠቆመ 10 ሚሊዮን ዶላር እንደምትከፍል አስታወቀች። ተፈላጊዎቹ አህመድ ድርዬ፣ መሃድ መካራቲ እና ጂሃድ ሙስጠፋ እንደሆኑ ተገልጿል። አሜሪካ 3 የአልሸባብ መሪዎች ያሉበትን ቦታ ለጠቆመ 10 ሚሊዮን ዶላር እንደምትከፍል ማስታወቃለች። በሶማሊያ እስላማዊ መንግስት የመመስረት ዓላማ አለኝ በሚል ከ20 ዓመት በፊት ትግል የጀመረው አልሸባብ የተሰኘው የሽብር ቡድን በምስራቅ አፍሪካ በርካታ አደጋዎችን አድርሷል። አሜሪካ ይህን የሽብር ቡድን የሚዋጉ ሀገራትን ከሚደግፉ ሀገራት መካከል አንዷ ስትሆን በሶማሊያ የአልሸባብ መሪዎችና ታጣቂዎች አሉባቸው በሚባሉ ቦታዎች ላይ የአየር ላይ ጥቃቶችን በመሰንዘርም ላይ ትገኛለች። አሁን ደግሞ አህመድ ድርዬ፣ መሃድ ካራቲ እና ጂሃድ ሙስጠፋ የተሰኙ 3 የአልሸባብ መሪዎች ያሉበትን ለጠቆመኝ 10 ሚሊዮን ዶላር እንደምትከፍል ገልጻለች። ቪኦኤ በኬንያ የአሜሪካ ምክትል አምባሳደር ማርክ ዲላርድን ጠቅሶ እንደዘገበው ግለሰቦቹ ለአልሸባብ የገንዘብና የጦር መሳሪያ ድጋፎችን በማሰባሰብ እየደገፉ ነው ብለዋል። አሜሪካ አልሸባብ በሶማሊያና በምስራቅ አፍሪካ ሀገራት ላይ እያደረሰ ያለውን የሽብር ጥቃት ለማስቆም ከአካባቢው ሀገራት ጋር እየሰራች መሆኗም ተገልጿል። ያሉበትን ቦታ ለጠቆመ 10 ሚሊዮን ዶላር ክፍያ ከተተመነባቸው ከሶስቱ የአልሸባብ መሪዎች መካከል አንዱ አሜሪካዊ እንደሆነም በዘገባው ላይ ተጠቅሷል። በፕሬዚዳንት ሐሰን ሼክ መሐመድ የሚመራው የወቅቱ የሶማሊያ መንግስት በአልሸባብ ላይ መጠነ ሰፊ ጥቃት መክፈቱ ይታወሳል። የሶማሊያ ፌዴራል መንግስትን ለመደገፍ ኢትዮጵያን ጨምሮ የምስራቅ አፍሪካ ሀገራት በአፍሪካ ህብረት ስር ለተሰማራው የሰላም ማስከበር ተልዕኮ ጦራቸውንም አዋጥተዋል። ውድ የቻናላችን ቤተሰቦች የዕለቱ ዜናዎች እነዚህ ነበሩ። በቀጣይ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።